እነሱ እንደመጣ መጀመራ ለክ ሁለት ሰዓት ነው በሰልፍ መጡ ብዙ ሰዎች ናቸው ቆ ከቁጥር በላይ ነው መጡ እንደመጡ ያ ጴንጤ የለም ጴንጤ እኔ ጴጥሮስ ጴጥሮስ አለ ስሙ ያገራች ሰዎች እነሱ ጴጥሮስ ጴጥሮስ ይለኛል እነሱ ነገር ሲድ መስሎ ነው ጴጥሮስ ጴጥሮስ እኔ አቤ ሲልስ በቃ እንደመጡ በሰልፍ ነው ቁጥር የሌሎት ናቸው እኔ መጀመሪያ ልጆቼን ሁሉን ዱላ ያዙጣለሁ ጦር ያዙጣለሁ ሁሉን በቃ እንደመጡ በቃ ቶክስ ባኔላ ሶስት አራት ጊዜ ጌታ ጠበቀን ጥይት ምንም ነገር አልነካኝም ወደ መረዝን ከዛ በኋላ እኔን አባረሩኝ ዱላ ሲመጡ ዱላ ኢምቢሲል በቆንጮራ ያን ጊዜ ጨፍጭኖ ነበረ እናንተ በቃ ያን ጊዜ ደርሳችሁ ነበረ አይታችሁ በቃ ፍርድ ቤት ያን ጊዜ ያጨፈጨፉኝ ነው እግዚአብሔር ጠበቀኝ ይሄ ነው